በአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ አስተባባሪነት በአቃቂ ቃሊቲ ክፍለ ከተማ ወረዳ 11 የሚገኙና ወደ ጦር ግንባር ለዘመቱ የዘማች ቤተሰቦችና አቅመ ደካማ ቤተሰቦች ሰብል የመሰብሰብ ስራ ተሰርቷል። አዲስ አበባ ከተማ ወጣቶች የስፖርቱ ቤተሰቡና የወጣት አደረጃጀቶች የአገር ደጀንነታቸውን ባሳዩበት የሰብል መሰብሰብ ዘመቻ በ15 ሄክታር ላይ የሚገኝን የሰባት ዘማች ቤተሰቦች ሰብል ነው መሰብሰብ የተቻለው። በሁሉም ግንባሮች አንጸባራቂ ድል እየተገኘ ባለበት ሰዓት የከተማው ነዋሪዎች የዘማች ቤተሰቡን ሰብል መሰብሰብ መቻላቸው ምስጋና ይገባቸዋል ያሉት የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ምክትል ቢሮ ኃላፊ አቶ ዳዊት ትርፉ ሲሆኑ ሁሉም በያለበት ዘማች ነው ሲሉ ተናግረዋል። የስፖርት ቤተሰቡንና ወጣቱን በማስተባበር አርሶ አደሮችንና የዘማች አቅመ ደካሞችን ሰብል በመሰብሰብ ያለንን አጋርነትና ደጀንነት ለማረጋገጥ የተዘጋጀ መርሃ ግብር ነው። አዲስ አበባ ወጣቶችና የስፖርት ቤተሰቡ የአገር ሉዓላዊነትን ለማስከበር ልጆቻቸውን ወደ ግንባር ይላኩ ቤተሰቦችን ሰብል መሰብሰብ በመቻላችን ኩራት ተሰምቶናል ሲሉ ተናግረዋል። አሁን ባለው የሀገራችን ወቅታዊ ሁኔታ በርካታ ሰዎች በርካታ የአርሶ አደሩ ቤተሰቦች በግንባር ነው ያሉት። እኛ ደግሞ እዚህ ያለ ነው በግንባር ያልሄድነው ሰዎች በግንባር የሄዱትን ወታደር ቤተሰቦች እዚህ ሆነን እህላቸውን ሰብላቸውን በመሰብሰብ እያገዝናቸው ነው። የዚህ ቦታ ባለቤት ቤተሰቡን ጥሎ ሕይወቱን ለመስጠት ግንባር ስላለ፣ አንተ ደግሞ ባለ አቅም ምንም ሳንደክም ይሄንን ሰብል መሰብሰብ ኢትዮጵያዊነት ነው። ስለዚህ ቀጣይ ደግሞ መስራት ያለብን ነገር አገራችን ሉዓላዊነቷ እስከሚከበር ድረስ በጋራ ሆኖ ከመከላከያ ጎን ሆኖ መንግስታችን እየደገፍን አንድነታችን አጠናክረን መቀጠል እናለብን። ሰብሉ የተሰበሰበላቸው የዘማች ቤተሰቦችም በተደረገላቸው ድጋፍ ደስተኛ መሆናቸውን ገልጸዋል። በልጄ ምክንያት መታጨዱ በጣም ደስ ብሎኛል። እኔ በጣም ነው። ስለዚህ ሁሉም ወጣት እንዲህ ቢተባበርና ወደ ግንባር ቢቀጥልና ልማት በአንድ ፊት ልማት እየሰራ በአንድ ፊት ደግሞ ያው የሀገር ጉዳይ ስለሆነ እያጣራ ቢሄድ ደስ ይለኛል ብዬ ነው መስበው። በጣም በጣም ደስታ ነው የተሰማኝ። እኔ የለፋውላትን ለእናት ሀገሬ፣ አሁንም ወጣቱ፣ ህዝቡ፣ መንግስት እችን አስታውሶ እግዚአብሔር ይስጠው፣ እችን አስታውሶ ወረዳው ይሄም ማቀዳቸው በእውነቱ በጣም በጣም ነው የሚሰማኝ። በወቅቱ ሰብሎችን በመሰብሰብ የሀገርን ሉዓላዊነት ማስከበር አለብን ያሉት በአቃቂ ቃሊቲ ክፍለ ከተማ የብልጽግና ፓርቲ የፖለቲካ ዘርፍ ኃላፊ አቶ ደመላሽ ጎሳ ናቸው። በአቃቂ ቃሊቲ ክፍለ ከተማ የወረዳ 11 ዋና ስራ አስኪያጅ የሆኑት ቤሊሲያ ቢሼ በበኩላቸው የአዲስ አበባ ወጣቶችና ስፖርት ቤተሰቡ ሰብል በመሰብሰብ ዘመቻው ላይ በመሳተፋቸው አመስግነዋል። ወጣቱን እራሱ ምንም አቅም እንኳን ሳይኖረው ወጣቱ ወደ ግንባር የላከውን አርሶ አደር እህሉ ሊያነሳለት ሲያስተባብር በጣም በከፍተኛ ሁኔታ የመተባበር የአንድነት ሀገራችን የመቀጠል ሁኔታ ስለሚያመጣ ስሜቱ ከፍተኛ ነው። የዘማች ቤተሰቡን ሰብል ከመሰብሰብ በተጨማሪ ወጣቱና የስፖርት ቤተሰቡ የሚሳተፍበት የሀብት ማሰባሰብ ስራ ተሰርቶ ግንባር ድረስ በመሄድ ለሀገር መከላከያ ሰራዊት ድጋፍ ለማድረግ መርሃ ግብር መያዙን ምክትል ቢሮ ኃላፊው አቶ ዳዊት ትርፉ ገልጸዋል። በሚቀጥለው ሳምንትም ግንባር ድረስ በመሄድ የስፖርት ቤተሰቡንና ወጣቶችን አስተባብረን ደጀንነታችንን በግንባር የምናረጋግጥበት ሁኔታ ይኖራል።